ያለምንም ቀዶ ጥገና ያለምንም ሰርጀሪ ከ300 በላይ ድንጋይ ወይም ጠጠር ከጉበቴ ላይና ከሐሞት ከረጢት ጋል ብላደር ከምንለው አውጥቻለሁ ማለት ነው። ያለምንም ሰርጀሪ ሴፍ በሆነ መልኩ ማንንም ሰው ሊያደርገው ይችላል። ስቴፕ ባይ ስቴፕ አሳያችኋለሁ። ተከታተሉኛላችሁ ማለት ነው። ሰላም እንዴት ናችሁ? አዜብና ሾው ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራው ያቀረብኩላችሁ ነው። በተለይም በኬቶጀኒክ ዳይት ዙሪያ በርከት ያሉ ቪዲዮዎች ተሰርተዋል። ለጤናችን የሚጠቅሙ መድኃኒትነት ያላቸው ምግቦችን እንዴት አድርገን ኩክ እንደምናረጋቸው እንዴት አድርገን እንደምንመርጥ ስራዎች ተሰርተዋል። እነዚህኑ ምግቦች ተጠቅሜ ከጉበቴና ከሐሞት ከረጢት ውስጥ ከ300 ያላነሰ የድንጋይ ጠጠር እንዴት አድርጌ እንዳወጣሁኝ ለነግራችሁ ነው ያለሁት። የሚያሰኝ ነው በእውነትም፣ አፍ የሚያስከፍት በጣም ሚራክል የሆነ ነው እና እንዴት አድርጌ እንዳወጣው አሳያችኋለሁ ማለት ነው። በቅድሚያ ግን ስለ ጉበት ትንሽ ልበል። ጉበታችን በሰውነታችን ውስጥ በጣም ከፍተኛ ሩል ያለው ኦርጋን ነው። ከ500 ያላነሰ ስራ አለው። ከኢሚኒቲያችን አንስቶ ኢነርጂያችንን፣ ሆርሞን፣ የተለያየ ስራ አለው ይባላል። ይህንን ጉበታችንን ደግሞ በተለያየ መልኩ ልንጎዳው እንችላለን። ዋናው እንግዲህ የምንመገበው ምግብ ነው። የምንጠጣቸው ሶዳ መጠጦች፣ ስኳር የበዛበት ምግብ፣ እንደገና ደግሞ መጠጥ አብዝተን የሚጠጣ ከሆነ እንደገና ኢንቫይሮንመንቱም ያለንበት ኢንቫይሮንመንት ራሱ በተለያየ መልኩ ቶክሲክ የሆነ ነገሮችን ወደ ጉበታችን እንዲገባና ጤናችንን አፌክት እንዲደረግ ያደርጋል። ጉበታችን በጣም ከፍተኛ የሆነ ስራ ይኖርበታል ማለት ነው እና ከነዚህ የተነሳ ይጎዳል። ከዛ ደግሞ ሰውነታችን ጤና እንዲያጣ ይሆናል ማለት ነው። ለዛ ነው ዲቶክሲፋይ ማድረግ የሚጠበቅብን፣ ሰውነታችን ውስጣችንን ማጠብ ማጥራት የሚጠበቅብን። ከዛ ከጉበታችን ቶክሲክ ከመሆኑ ከመጎዳቱ የተነሳ የተለያየ ሰውነታችን ላይ ምልክቶች ይታያሉ። እንደምታውቁት እንደሚባለው እኔም እንዳነበብኩት እጆቻችን ላይ የሉ በማድረግ አይናችን ላይ ይታያል፣ ጥፍራችን ላይ፣ የተለያየ ቦታ ሰውነታችንን ሆርሞናችንን ኢምባላንስ በማድረግ ጤናችንን በመንሳት የጉበታችን ኮንፎርማይዝ ሲያደርግ ጤናውን እንዳጣ ምልክቶቹ በተለያየ መልኩ ይገለጣሉ ማለት ነው፣ ጤናችንን በማወቅ እና ይህንን ነው እንግዲህ ጉበታችንን ክሊን ስናደርግ የሚወገደው ማለት ነው። ጥሩ ነገሩ ምንድነው? በጣም የሚገርም ነገር ካሉን ከኦርጋኖቻችን ራሱን አድሶ እንደገና አዲስ የመሆን እድል ያለው ጉበት ብቻ ነው ይባላል እና በጣም አስገራሚ ነገር ነው። የሚፈጅበት ጊዜ ዳይታችንን በአግባቡ ቀይረን በጥሩ ዳይት ላይ ከሆነን 3 አመት ድረስ ንጹህ እንደገና እንደ አዲስ ራሱን የመቀየር ባህሪ ያለው ጉበት ይባላል። የማደስ ኢቭን 90% ዳሜጅ ከሆነ በኋላ በጣም የመጨረሻ ደረጃ እንኳን ደርሶ ዳይታችንን ቀይረን ራሳችንን ማስተካከል ስንጀምር ያ ራሱን የማደስና አዲስ የመሆን ባህሪ ያለው ጉበት ይባላል እና ይሄ በጣም ጥሩ ዜና ነው እና ዳይታችንን ቀይረን አሁን እያደረግን እንዳለ ነው ጥሩ የሆነ የዳይት ስታይል በመከተል እነዚህ ዳሜጅ የሆኑ ኦርጋኖቻችንን ራሳቸውን ሄልፕ እንዲያረጉ እንዲረዱ ማገዝ ማለት ነው። እንዲያውም አንዳንድ ሰዎች ምስክርነት ሲናገሩ ምንድነው ይሄንን የጉበት ክሊን ካደረጉ በኋላ ብዙ ጤናቸው በራሱ እንደተነሳ ደና እንደሆኑ ይመሰክራሉ እና እኔም በራሴ ደግሞ ይሄንን ኤክስፒሪንስ አድርጌያለሁ። ብዙ ጤናችን ለቆዳችን የሚገርማችሁ ነገር ቆዳችን ላይ በጣም ብዙ ለውጥ እናያለን ውስጣችንን ስናጥበውና በአመት 2 ጊዜ የሚደረግ ነው። ይሄ የውስጥ የማጠብ ስራ ዲቶክሲፊኬሽን ይባላል። ነጮቹ ዲቶክሲፋይ ማድረግ ሰውነትን ማጠብ ውስጥን ምናምን ነው የሚሉት። እኔ ዛሬ ማሳያችሁ አንድ ነው፣ ግን አንድ 4 ፖይንቶችን እጠቅሳለሁ። አንደኛው ሳንበላ በመቆየት በጾም ሰውነታችንን ዲቶክሲፋየር እንዲያደርግ ራሱን በራሱ መርዳት እንችላለን ነው የሚባለው። ሁለተኛው ደግሞ ሳውና ውስጥ በመግባት ከዛ በኋላ ሳውና ውስጥ ቆይተን ሳውና ውስጥ ስንቆይ ቫይታሚን B3 ወይም ናያሰን የሚባለውን ቫይታሚን በመውሰድ ሳውና ውስጥ እንቆያለን። ከዛ ደግሞ ከሳውና ወጥተን ወደ ቀዝቃዛ ውሃ በመግባት ሰውነታችን ከውስጥ ጀምሮ ራሱን እንዲያጠራ መርዳት እንችላለን። ይህም በሌላ ጊዜ ነው የምናየው።
በሶስተኛ ደረጃ ደግሞ ግሪን የሆኑ ቬጅቴብሎችን በብዛት በመጠጣት ሙሉ ቀን ሳትበሉ ያንን ብቻ በማድረግ ሰውነትን ዲቶክሲፋይ ማድረግ ይቻላል። በአራተኛ ደረጃ ደግሞ የኔ በጣም የምወደው መንገድ ወዲያው ኤፌክቱን ወዲያው ውጤቱን የምናይበት መንገድ ነው። እሱን ዛሬ አሳያችኋለሁ። እንግዲህ ስትመለከቱኝ በጣም ጠጋ ብላችሁ ነው የምትመለከቱት። ስቴፕ ባይ ስቴፕ አሳያችኋለሁ። ብትችሉ ይሄንን መጽሐፍ ገዝታችሁ ራሳችሁ ብትጠቀሙበት ጥሩ ነው። ሁለተኛ ደግሞ ሞር እዩ፣ አንብቡ። ዲቴል ከታች ሊንኮችን አስቀምጣለሁ፣ እናንተም በራሳችሁ ተመልከቱ። እንግዲህ ይሄንን ከጉበቴ ላይ እና ከጋል ብላደር ወይም ደግሞ ከሐሞት ከረጢት ላይ ከ300 በላይ ድንጋይ ያወጣሁበትን መንገድ ስቴፕ ባይ ስቴፕ አሳያችኋለሁ። እንድትከታተሉ እንጋብዛችኋለሁ። ወደ አሰራሩ ወይም ደግሞ ወደ ስቴፖቹ እንሂድ። ለዚህ ክሊኒንግ የሚያስፈልገን በርካታ አፕል፣ በርከት ያለ አፕል ራሳችን በመጭመቅ የተጨመቀም ስኳር የሌለው ኖ ሹገር አድድ የሚል እሱን ገዝተን መጠቀም አለብን። ኦርጋኒክ ቢሆን ይመረጣል። የምንጠቀማቸው ሁሉ ኦርጋኒክ ቢሆኑ ይመረጣሉ። በተለይ አምስተኛው ቀን ላይ ጠዋት ላይ አንድ ሰዓት ተኩል ከመሆኑ በፊት በርካታ አፕል መመገብ አለብን። በአራቱም ቀን የምንወስደው አፕል በርካታ መሆን አለበት። የአፕሉን የተጠቀምኩት የገዛሁት ይሄን ይመስላል። ኖ ሹገር አድድ ይላል፣ ኦርጋኒክ ነው። ግን ራሴም እየጨመኩኝ በርካታ አፕሎችን ጠጥቻለሁ፣ በልቻለሁኝ። በተለይ በዛ ቀን ጠዋት ላይ 6 አውንስ የሚሆን ወይም 1 ሊትር አፕል ጠዋት ላይ መጠጣት ይኖርብናል፣ አምስተኛው ቀን ጠዋት ላይ። ከዛ ይሄ የባህር ሎሚ ወይም ደግሞ ግሬፕ ፍሩት የሚባለው ነው። በጣም ፒንክ የሆነው ቢሆን ጥሩ ነው፣ ውስጡ ፒንክ የሆነው ቢሆን ጥሩ ነው ይላል። ይሄን ለእናንተ ለማሳየት ያህል ነው የገዛሁት። ይሄን ይመስላል። ብዙ ጊዜ ለስኳር በሽተኛ ተብሎ የሚበላው አይነት ኦሬንጅ ማለት ነው። የባህር ሎሚ ነው የሚባለው። ይሄ ከሌለ ግን ሎሚ ወይም ሎሚና ብርቱካን አንድ ላይ በመደባለቅ ይሆናል። ከዛ የተጠቀምኩት ኤፕሰም ሳልት ይሄ ነው። ነገር ግን እናንተ የተለያየ ብራንድ መግዛት ትችላላችሁ። ሰዎች ይሄንን ኤግዛክትሊ ይሄንን ነው መግዛት የሚፈልጉት። ኤፕሰም ሳልት ይሁን እንጂ ወይም ደግሞ ከሌላ ነገር ጋር ያልተደባለቀ ንጹህ ኤፕሰም ሳልት ይሁን እንጂ እዚህ ጋር ያለውን ስሙን በደንብ አንብባችሁ ተመሳሳይ ስም ያለው ነገር ግን ብራንዱ የተለያየ መሆን ይችላል ለመጠጣት የምንችለው ይላልና ይሄው ጠጋ አደርግላችኋለሁ። ስሙንም ምን እንደሆነ ከታች ተዋለሁኝ። ስሙን ለመያዝ ሞክሩ እንጂ ብራንዱ ዘሴም መሆን የለበትም። ከዛ የሚያስፈልገን ኦሊቭ ኦይል ነው። ኦሊቭ ኦይል ኤክስትራ ቨርጂን ኦሊቭ ኦይል ኮልድ ፕሮሰስ የሚለው ኳሊቲ ያለው ኦሊቭ ኦይል ቢሆን እንደዚህ አይነት ኦሊቭ ኦይል እኔ ተጠቀምኩት ይሄንን ነው። ኮልድ ፕሮሰስ ኤክስትራ ቨርጂን ኦሊቭ ኦይል ይሄንንም ታገኛላችሁ የትም ቦታ። ኤግዛክትሊ ይሄን መምሰል የለበትም። ኤክስትራ ቨርጂን ኦሊቭ ኦይል ኮልድ ፕሮሰስ የሚለው የትኛውም የተለያየ ብራንድ ገዝታችሁ መጠቀም ትችላላችሁ። እና የሚያስፈልገን መጠኑ ግማሽ ካፕ ነው። ግማሽ ካፕ ነው። ይሄኛው ደግሞ የግሬፕፍሩት ወይም የባህር ሎሚ የሚያስፈልገን 3/4 ካፕ ነው የሚያስፈልገን። እኩል መጠኑንም ማድረግ ትችላላችሁ። ኦሊቭ ኦይሉና የባህር ሎሚ ወይም ግሬፕፍሩቱ እኩል ሳይዝ ማድረግ ትችላላችሁ። 3 ካፕ ውሃ ነው የሚያስፈልገን። 3 ካፕ ውሃ ላይ 4 ማንኪያ ኤፕሰም ሳልት እናስገባለን። 4 ማንኪያ ኤፕሰም ሳልት 3 ካፕ ውሃ ውስጥ እናረግና 1 አስገብተናል፣ 2 3 4 4 ማንኪያ 4 ማንኪያ ኤፕሰም ሳልት በ3 ካፕ ውሃ ላይ በደንብ አርገን እንበጠብጣለን። በደንብ ጨው እስከሚዳረስ በደንብ አርገን እናማስልና በደንብ አርጋችሁ ታደባልቁታላችሁ። እዚህ ጋር ውሃው እኩል ቴስት እንዲኖረው እኩል ጨው በደንብ እንዲዳረስ
ከዛ ይሄንን 3 ካፕ ውሃ አራት ቦታ እንከፍለዋለን። እያንዳንዱ 3/4 ነው የሚሆነው። 3/4 አርገን ስንከፋፍለው ለአራቱም እኩል እኩል ይደርሳል ማለት ነው። ይሄን ያህል መጠን ነው ለአንዱ ካፕ። ይሄን ያህል አንድ ጊዜ የምንጠጣው 6 ሰዓት ላይ፣ ይሄን ያህል ከሁለት ሰዓት በኋላ የምንጠጣው። ይሄን ከጠጣን ከሁለት ሰዓት ማለት 8 ሰዓት ከምሽቱ ወይም በኢትዮጵያ 2 ሰዓት ከምሽቱ ሁለተኛውን ባች የምንጠጣው ማለት ነው። አሁንም ተመሳሳይ የሆነ ሳይዝ 3/4 ማለት ነው። ይሄ በማግስቱ ጧት በኢትዮጵያ 12 ሰዓት፣ በዚህ 6 ሰዓት ከጧቱ ተነስተን የምንጠጣው አንደኛው ማለት ነው። አራተኛው ደግሞ ከሁለት ሰዓት ቆይታ በኋላ 8 ሰዓት ላይ ማለት ነው። በኢትዮጵያ 2 ሰዓት ላይ ከጧቱ 2 ሰዓት ላይ፣ በዚህ ደግሞ 8 ሰዓት ላይ የምንጠጣው ማለት ነው። አንደኛውን ጧት 6 ሰዓት፣ አንደኛው ደግሞ ከሁለት ሰዓት ቆይታ በኋላ 8 ሰዓት ላይ ማለት ነው። እንደዚህ 3 ካፕ ውሃ አራት ቦታ እኩል እኩል አድርገን እንከፋፍለዋለን ማለት ነው። ይሄንን ስኒ ብትጠቀሙ ጥሩ ነው ማለት ለመለካት እንዲመቻችሁ በሁሉም ቤት ይገኛል ብዬ ስላሰብኩኝ ነው እሱን የምጠቀመው። ሙሉ ሙሉ ካደረጋችሁት ሁለት ሁለት ስኒ ነው የሚሆነው፣ በጣም እስከ አፉ ድረስ ሞልታችሁት። ከዛ ዘይቱንና የባህር ሎሚውን ደግሞ እንሰፍራለን። ዘይቱ 1/2 ካፕ ነው። ዘይቱ 1/2 ካፕ ነው። በዚህ በስኒው ደግሞ ሲሰፈር፣ በስኒ ደግሞ ለመስፈር ከፈለጋችሁ ይሄ 1/2 ካፕ ነው በካፕ ማለት ነው። እንደዚህ አንድ ሙሉ አንድ ከግማሽ ስኒ ነው የሚሆነው። በስኒ አንድ ከግማሽ ስኒ ዘይቱ ማለት ነው። ይሄንን ያክላ። ይሄ ደግሞ 3/4 ካፕ ነው። አስፈላጊ ከሆነ እኩል ማረክ ትችላላችሁ። ብዙ ከተደናገረባችሁ እኩል ሳይዝ ዘይቱና ግሬፕፍሩቱ እኩል ሳይዝ ብታረጉት ትችላላችሁ። ይሄ አንድ ሙሉ አንድ ስኒ ሙሉ እስከ ላይ ድረስ ከአፉ ሙሉና ከዛ ደግሞ ሊሞላ ትንሽ የቀረው ማለት ነው። ስለዚህ ሁለት ስኒ መምላት ሞልታችሁ ማረክ ትችላላችሁ ማለት ነው። የባህር ሎሚውን ወይም ደግሞ ኦሬንጅ እና ሎሚ አንድ ላይ በመቀላቀል ትችላላችሁ፣ ይሄን ካላገኛችሁ ማለት ነው። ግን ይሄ የባህር ሎሚው ነው ተመራጭ። ከዛ ይሄን ይመስላል አንድ ላይ ስታዩት። እንደዚህ አልተቀላቀለም፣ ሰፓሬት ለየብቻ ነው የሚታየው። እንደዚህ በደንብ አርጋችሁ ማደባለቅ አለብን። በደንብ አርገን እንዲያውም በቁጥር አስቀምጦታል 20 ጊዜ 1 2 3 ይያልን 20 ጊዜ ቆጥረን ማደባለቅ አለብን ነው የሚለው መጽሐፉ ላይ። በደንብ ሼክ አርገን ስንጠጣው እንዳይከብደን፣ ኦሊቭ ኦይሉ ብቻውን ሲሆን አይጠጣም። እንደዚህ ግን ምንም ፊል አታርጉትም፣ ለመጠጣት ቀላል ነው። እንደዚህ በደንብ አርጎስ ከመደባለቅ ድረስ ታዘጋጁታላችሁ። ይሄን የምታዘጋጁት ግን ለአልጋ በቀረባችሁ ጊዜ ነው። ልክ 9:45 ላይ ይሄንን ሚክሱን ማዘጋጀት ትችላላችሁ። አንድ 15 ደቂቃ ሲቀር ታዘጋጁትና ሬዲ አርጋችሁ ጠጥታችሁ ወዲያው መተኛት። እንዲህ ተዘጋጅቶ ቀኑ ሙሉ መዋል የለበትም። ይሄን ይመስላል። አምስተኛው ቀን ላይ ከአንድ ሰዓት ተኩል በኋላ በኢትዮጵያ ከ7 ሰዓት ተኩል በኋላ ምንም አይነት ምግብ አንመገብም፣ ውሃ ነው የምንጠጣው። ጧት ላይ ኦትስ መብላት እንችላለን፣ የተለያዩ ቬጅቴብሎችን ያለ ቅባት መመገብ እንችላለን። የዛ ቀን አምስተኛው ቀን ጧት ላይ ማለት ነው። ከዛ ግን ከሰዓት በኋላ ማታ 6 ሰዓት ከምሽቱ እስከሚሆን ድረስ ወይም ደግሞ በኢትዮጵያ 12 ሰዓት ከምሽቱ እስከሚሆን ድረስ ውሃ እየጠጣን እንቆይና ልክ 6 ሰዓት ሲሆን መጀመሪያ ላይ ያስቀመጥነውን አንደኛውን ባች ውሃ በኤፒሶም ሳልት የበጠበጥነውን ውሃ እንጠጣለን ማለት ነው። ከዛ በኋላ እሱን ከጠጣን ከ15 እስከ 20 ደቂቃ ቆይተን ውሃ መጠጣት ካለብን መጠጣት እንችላለን። ኤፒሶም ሶልቱን ጠጥተን ከ15 እስከ 20 ደቂቃ ውሃ ባንጠጣ ይመከራል። ከዛ ከ20 ደቂቃ በኋላ ግን ውሃ እየጠጣን እንደገና 2 ሰዓት ያህልን ቆይና አንደኛውን ክፍል ውሃ ደግሞ አንደኛውን የበጠበጥነውን ኤፒሶም ሳልት እንጠጣለን ማለት ነው። ከዛ በኋላ አሁንም ከ15 እስከ 20 ደቂቃ ቆይተን ውሃ መጠጣት እንችላለን። ቶሎ ኤፒሶም ሳልቱን እንደጠጣን ውሃ ባንጠጣ ይመከራል። ከዛ አሁንም 2 ሰዓት ያህል ስንቆይ ስንት ሰዓት ይሆናል? 10 ሰዓት
ከምሽቱ በኢትዮጵያ ደግሞ 4 ሰዓት ከምሽቱ ላይ የምንተኛበት ሰዓት ሲደርስ 10 ላይ ወይም ማታ 10 ላይ ወይም 4 ሰዓት በኢትዮጵያ ነው ምንተኛው ማለት ነው። ይሄን ፕሮሰስ ለማድረግ ምንድነው እናረጋው? ይሄን ያዘጋጀነውን ግማሽ ካፕ ኦሊቭ ኦይል እና ከዚህ ደግሞ ጨምቀን ከዚህ ከባህር ሎሚ ወይም ደግሞ ከግሬፕ ፍሩት ጨምቀን ግማሽ ካፕ ይሄንን ያህል በደንብ ውሃ ያለውን ይሄን ያህል እናወጣለን ግማሽ ካፕ ማለት ነው። ሁለቱን አንድ ላይ እንደባልቅና ግሬፕ ፍሩቱንና ኦሊቭ ኦይል እንደባልቀን መጀመሪያ ጥርሳችን ቦርሽን ልጆች ምናስተኛም ከሆነ አስተኝተን ሬዲ እንሆናለን። ከዛ በኋላ የትም አንሄድም። ወዲያው 10 ላይ ወዲያው ቶሎ ጠጥተን ሁሉ ነገር ሬዲ ካረግን ይሄን ከጠጣን በኋላ ጥርስ መቦረሽ የለም ምንም የለም። አልጋው ኦሬዲ ተከፍቶ ነው። ቶሎ ብለን በቀኛችን ሳይድ ጉበታችን ባለበት ሳይድ እንተኛለን ማለት ነው። በዛው ተኝተን ነው ምናድረው። ባንድ ትንፋሽ መጠጣት የሚቻል ነገር ነው። በጣም ቀላል ነው። ባንድ ትንፋሽ ጠጥተን ሁለት ትራስ ደራርበን ብንተኛ ጥሩ ነው ይላል መጽሐፉ ላይ። ሁለት ትራስ አድርገን በልባችን በደረታችን በፍጹም እንዳንተኛ ይመከራል። እና በልባችን መተኛት የለብንም። በጎናችን በቀኝ ጎናችን ወይም ደግሞ በጀርባችን ተኝተን እንድንቆይ ለ20 ደቂቃ በተለይ ምንም አይነት ንግግር ሳናረግ ለ20 ደቂቃ እንድንቆይ ነው የሚያዘው። ከዛ በኋላ ግን ምናልባትም ባዝሩም እንድንገባ ከጠየቀን ወደ ባዝሩም መሄድ እንችላለን ከ20 ደቂቃ በኋላ። ነገር ግን እስከ 20 ደቂቃ በኋላ ግን ምንም አይነት እንቅስቃሴ ባይኖር ይላል። እዚህ ጋር አጥብቆ ነው የሚናገረው ምንም አይነት እንቅስቃሴ ባይኖር ጥሩ ነው። ከዛ በኋላ ግን ባዝሩም ሊጠይቀን ስለሚችል ኦሊቭ ኦይሉን ከጠጣን በኋላ ነው ድንጋይ የሚወጣው። ጧት ላይ እንደተነሳን ምናልባት ባዝሩም ሊጠይቃችሁ ይችላል። ስትሄዱ ግን ያንን ኮሌክት የምታረጉበትን እናንተ አመቻቹ። እንዴት አርጋችሁ የሚወጣውን ድንጋይ ለማየት ሁኔታዎችን አመቻቹ ራሳችሁ። ከዛ አድረን በስድስተኛው ቀን ጧት ላይ early ጧት 6 ሰዓት ከጧት ከነጋ 6 ሰዓት በኢትዮጵያ ደግሞ ከጧቱ 12 ሰዓት ላይ ወይም 12 ተኩል ላይ ተነስተን አንደኛውን ያዘጋጀነውን ኤፒሶም ሳልት እንጠጣለን። ከዛ በኋላ ከሁለት ሰዓት ቆይታ በኋላ ደግሞ አንዱን የቀረውን እንጠጣለን ማለት ነው። በዛ ቀን ጧት ላይ ይሄንን ኤፒሶም ሳልት ከጠጣን ከ15 ከ20 ደቂቃ በኋላ ውሃ መጠጣት እንችላለን። ከዛ ጁስ ቀስ እያለን ቀላል ምግብ እያለማመድ ነው። የዛ ቀን ስድስተኛው ቀን ላይ ኤፒሶም ሳልታችንን ጠጥተን ከጨረስን በኋላ ከአንድ ከሁለት ሰዓት በኋላ ቀስ እያለን ምግብ ቀስ በቀስ በአንድ ጊዜ ጠንካራ ምግብ ባንበላ ይመከራል። ጁስ እያደረግን ማታ አካባቢ ግን ስድስተኛው ቀን ማታ ላይ ኖርማል ምግብ መብላት እንችላለን ነው የሚለው። እና እንደዛ ነው ያደረኩት እኔም። ስድስተኛው ቀን ላይ ከሰዓት በኋላ ኖርማል ምግብ መብላት እንችላለን። እንደዛ ነው። በጣም ሲምፕል ነው። ምናልባትም ስትጀምሩት ታዩታላችሁ። በተለይ አራቱን ቀን ኖርማል ምግቡ በጣም ብዙ የሚያደክም አይደለም ስለምንበላ። ምናልባት የሚርበን ከዛ ከአንድ ሰዓት ተኩል በኋላ ሳንበላ ስለምንቆይ ትንሽ የመራብ ነገር ይሆናል። ግን እሱ አላማ ካለን ራሳችንን ክሊን ለማድረግ አላማ ካለን ብዙ ከባድ አይደለም። አንድ 10 ነጥቦችን ለእናንተ እንደ ቲፕ ላስቀምጥ ፈልጋለሁኝና ከአንደኛው ብጀምር፣ በመጀመሪያ በጉበት ክሊኒ ወቅት ቡና ሻይ መጠጣት እንችላለን ወይ የሚል በጣም በርካታ ጥያቄ ነበርና ሻይና ቡና መጠጣት እንችላለን። ነገር ግን ስኳር እንደ ክሬም ነገር ክሬም ወተት ነገር ሳንጨምር ብቻውን ቡና ሻይም ብቻውን ባዶውን መጠጣት እንችላለን። ያንን ጥያቄ ለመመለስ ነው። በሁለተኛ ደረጃ ደግሞ the cleaning wet በምንመገብበት ጊዜ በጣም ከፍሪጅ ወጣ ቀዝቃዛ ምግብ ባይሆን ይላል መጽሐፉ ላይና የሞቀ ያለ ትኩስ ነገሮች ቢበላ ወይም ደግሞ ፍሬሽሊ የተጨመቁ ጁሶች ፍሬሽሊ የተጨመቁ ቬጅቴብሎች እንደዛ አይነት ነገር ብንጠቀም የተሻለ ነው ይላል መጽሐፉ ላይና ፍሬሽሊ በዚህ ዙሪያ የተሰራ እንዴት የተመገብኳቸው ምግቦች ምን አይነት እንደነበሩ የተሰራ አንድ ቪዲዮ አለ እሱን እንድታዩ እጋብዛችኋለሁ በምግብ ዙሪያ። ሶስተኛ ደግሞ
ድንጋዩ በሚወጣበት ጊዜ ጠጣር ድንጋይ ጠንካራ አይደለም የሚል በርካታ ጥያቄዎች መጥተዋል። ምክንያቱም ያ ጠንካራ የማይሆንበት ምክንያት በርካታ የሆኑ አፕሎችን ስለምንመገብ በአፕል ውስጥ ያለው ማሊክ የሚባለው አሲድ ያንን የጉበትና የጋል ብላደር ድንጋይ ሶፍት ስለሚያደርገው ለመውጣት እንዲመች የሚያደርገው ያ የምንጠጣው በርካታ የአፕል ጁስና አፕል ነውና ስለሚያለሰልሰው ሲወጣ ለስላሳ ነው የሚሆነው ሶፍት ነው የሚሆነው እና ባዝሩን በመንገባበት ጊዜ ግማሹ ከመክበዱ የተነሳ ወደ ታች ሲንክ ያረጋል ይዘቅጣሉ ወደ ታች አንዳንዶቹ ደግሞ ፍሎት ያረጋሉ ከላይ ተንሳፈው እናያቸዋለን ማለት ነው እና እንደ ትንንሽ ጠጠር አይነትም ሊሆን ይችላል መጠናቸው ሳይዛቸው የተለያየ ነው ትልልቅም አለ ወደ ታች ከክብደቱ የተነሳ የመዝቀጥ ነገርም ይታያል እና በመታዩበት ጊዜ ሶፍት መሆኑን እንድትገነዘቡ ነው በአራተኛ ደረጃ ደግሞ ኤፕሰም ሳልት ከጠጣን በኋላ አንዳንድ ጊዜ ከሁለት ሰዓት በኋላ በጣም ብዙ ባዝሩም እየገባን ነው ምናምን የሚል ጥያቄ ተነስተዋል ይሄኛው አሁንም እንምላችሁ ከጠጣን ኤፕሰም ሳልቱን ከጠጣን በኋላ ከሁለት ሰዓት ምናልባት ከአንድ ሰዓት እስከ ሁለት ሰዓት ባለው ጊዜ ውስጥ ባዝሩም እንድንገባ ሊጠይቀን ይችላልና ይሄ ኖርማል ነው እንደዛ በመሆን ነው ያው የምን የስንበላው የነበረው የቬጅቴብል ብዛት አለ እንደገና ሳልቱም ደግሞ እንደዚህ ድርቀትም ኖርማሊ ድርቀት ላለበት ሰው ራሱ እንዲወሰድ ይመከራል እና ያንን ፕሮሰስ የሚያደርገው ኖርማል ነውና እንዳትደነግጡ ለመንገር ያህል ነው ይሄንን ኤፕሰም ሳልት በመንወስድበት ጊዜ ሆድ የመቁረጥ ነገር ይታይበታል እንደገና ደግሞ ስንጠጣው ያጨው ከባድ ስለሆነ ጨው መጠጣት እንደዚህም ስናስበው ቀላል አይደለምና ሲጠጣ ስለሚከብድ የማቅለሽለሽ ነገር አለው እና ይሄም ኖርማል እንደሆነ እንድታውቁ ያህል ነው በአምስተኛ ደረጃ በስድስተኛ ደረጃ ደግሞ የመጨረሻውን ዘይት ከጠጣን በኋላ ባዝሩም ካስፈለገ መሄድ እንችላለን ነገር ግን ጠጠሮቹ መውጣት ስለሚጀምሩ ቼክ ማድረግ ይኖርብናል ማለት ነው የመጨረሻውን ከዘይቱ በኋላ ለሃደይቃ እንዳንነሳ እንዳንንቀሳቀስ ነው የሚያዘው መጽሐፉ ነገር ግን ከዛ በኋላ ባዝሩም ዘይቱን ከጠጣን በኋላ ባዝሩም መሄድ ካስፈለገ ከዛ ከዘይቱን ከጠጣንበት ጀምሮ ድንጋይ መውጣት እንደሚጀምር ለማሳወቅ ያህል ነው በጣም ብዙ ውሃ መጠጣት እንዳትረሱ ውሃ መጠጣት አለብን ኤፕሰም ሳልቱን መጠጣት ከጀመርን ግን ልክ ኤፕሰም ሳልቱን መጠጣት በየመጨረሻው ቀን ማታ ላይ ኤፕሰም ሳልቱን መጠጣት ከጀመርን በኋላ ከ10 እስከ 15 ደቂቃ ውሃ ባንጠጣ ይመረጣል በስምንተኛ ደረጃ ደግሞ ማን ነው ማድረግ የሌለበት ብሎ ያስቀመጠው በከፍተኛ ሁኔታ ላይ ሰርጀሪ ያደረገ ሰው ወይም ደግሞ ኤኒ ፓራሳይት ያለበት ሰው በርግዝና ወቅት ላይ ባይወሰድ ይመከራል በርግዝና ወቅት ላይ ሰዎች ባይወስዱት ይመከራል ባዝሩም ስትሄዱ የማስቀመጥ ያህል ብዙ ፍላሽ ይወጣል ከሰውነታችን ውስጥ ያ ማለት ለአራት ቀን የምንበላው ቬጅቴብል እንደገና ጨውም ከነዛ የተነሳ ነውና እንዳትደነግጡ ሱንም ለማሳወቅ ነው አስረኛ ደግሞ ይሄን መጽሐፍ ገዝታችሁ ራሳችሁ ዲቴል ስላለበት በጣም ብዙ ኤክስፕሌን ስለሚያደርግ ራሳችሁ ገዝታችሁ ብታነቡ መክራችኋለሁ በዚህ መጽሐፍ ውስጥ ክሊኒንግ ለማድረግ 6 ቀን ነው የተጻፈው 6 ቀን ነው የተባለው ነገር ግን እኔ ይሄን መጽሐፍ ከመግዛቴ በፊት ለተደጋጋሚ ጊዜ ለረጅም ጊዜ ስጠቀመው ስለነበረ ክሊን ስለማድረግ በአምስት ቀን መጀመሪያ በነበረኝ ኦርደር በአምስት ቀን the same thing ስለሚሰራ ያንን ነው ሼር ያደረኳችሁና አምስት ቀን እናንተ እንደ መጽሐፉ 6 ቀን ቆያለሁ ካላችሁ the same process እያደረጋችሁ አምስተኛው ቀን ላይ የምሰጣችሁን የመጨረሻውን አሰራር 6ኛው ቀን ላይ ወስዳችሁ አፕላይ ማድረግ ነውና 6 ቀን መቆየት ፈልጋለሁ ካላችሁ መቆየት ትችላላችሁ ግን በአምስት ቀን ውስጥ the same result ነው ምናገኘው ለማለት ያህል ነው አራቱን ቀን የምንበላውን እና የማንበላውን ነገር ለመንገር ሞክራለሁ አራቱን ቀን የምናስወግዳቸውን ነገሮች ልንገራችሁ ኩክ ምናደርገው ትኩስ ነገር በእነዚህ አራት ቀኖች ትኩስ ነገር ብንበላ ይመረጣል እና ኦትስ እንደገና ፍሬሽሊ የተጨመቀ ጁስ ቬጅቴብል ስቲም እየተደረገ ቬጅቴብል
ወይም ደግሞ ፍሬሽ ጨምቃችሁ ቬጅቴብል እንደገና ደግሞ ኩክ ስናደርግ ኦትሱንም ኩዊኖዋም መብላት ይችላልላችሁ ኩዊኖዋም ኩክ አደረገን በአቮካዶ ኦይል ብቻ بنጠቀም ነው የሚለው መጽሐፉ እነዛን አራቱን ቀኖች ማለት ነው እና የተለያየ እንቁላል የምናስወግዳቸው ነገር ወተት ቅቤ እነዚህ ከአቮካዶ ውጪ ያሉ ኦይሎች ዮጉርት ቺዝ ሃም ኤግ ነት እንደገና ደግሞ ቀዝቃዛ ሆኖ የታሸጉ ምግቦች ፕሮሰስ የተደረገ እንደ ሲሪያል ማንኛውም ፕሮሰስ የተደረገ ምግቦች በእነዚህ በአምስቱም ቀን بنናስወግድ ብሎ ያስቀምጣል እና መብላት የምንችለው ደግሞ ፍሬሽ የተጨመቀ ጁስ ወይም ደግሞ ፍሬሽሊ የተጨመቀ የቬጅቴብል ጁስ እስቲም የተደረጉ ቬጅቴብሎች ኩዊኖዋ ወይም ኦትስ እነዚህ ኩዊኖዋና ኦትሱን በአቮካዶ ኦይል ኩክ ማድረግ እንችላለን ይላል መጽሐፉና ቬጅቴብልስን በላ ደግሞ እነዚህን አራት ቀን አቮካዶ ማድረግ እንችላለን ኦሊቭ ኦይልም ድሬሲንግ ሰርተን መጠቀም እንችላለን አምስተኛው ቀን ላይ ግን ሲሪየስ የሆነ ፕሮግራም ነው ያለው አምስተኛው ቀን ላይ ማታ የምንወስድበት ነው አምስተኛው ቀን የምናስወግዳቸው ቺዞች ሃምበርገር ነት ቀዝቃዛ ምግቦች እነዚህ ሁሉ ቅቤ ወተት ሁሉንም አስወግደን የምንመገበው ምንድነው ከጧት እስከ 1 ሰዓት ተኩል ድረስ fresh vegetable freshly የተጨመቀ juice ወይም ደግሞ steam የተደረገ vegetable በዚህ ቀን አቮካዶ ማንመገብም ምንም አይነት ቅባት አናደርግም ምግባችን ላይ እስከ 1 ሰዓት ተኩል ድረስ በአምስተኛው ቀን ከነጋ እስከ 1 ሰዓት ተኩል ከቀኑ በኢትዮጵያ እስከ 7 ሰዓት ድረስ የምንመገባቸው ምግቦች fresh የተጨመቀ juice ወይም ደግሞ ፍሬሽሊ የተጨመቀ ቬጅቴብል ወይም ደግሞ ስቲም የተደረጉ ቬጅቴብሎች ወይም ደግሞ ሳላድ ነገር ያለ ምንም ቅባት አቮካዶ ማንጨምርም በዛ ቀን ማለት ነው አንድ ሰዓት ተኩል በኋላ ግን ከውሃ ውጪ ምንም አንመገብም ከአንድ ሰዓት ተኩል በኢትዮጵያ ከ7 ሰዓት በኋላ ከ7 ተኩል በኋላ ያንን እስከ ምሽት ድረስ አንመገብም ማለት ነው ልክ ከምሽቱ 6 ሰዓት ላይ የዛ ቀን አምስተኛው ቀን ማታ 6 ሰዓት ላይ በኢትዮጵያ ደግሞ 12 ሰዓት ማታ ላይ የመጀመሪያውን ባች እንወስዳለን ማለት ነው። ይሄንን ክሊኒክ በመታደርጉ ጊዜ የረፍት ቀናችሁ ቢሆን ይመረጣል። አምስተኛው ቀን ላይ ማታ መድኃኒቱን ወስደን በማግስቱ ስራ የማንሄድበት ቀን ቢሆን ይመረጣል። ምክንያቱም በማግስቱ ብዙ ባዝሩ መሄድ ስለሚጠበቅብን እቤት ብንሆን ይመረጣል። እና ፕሮግራሙ የሚፈጀው 5 ቀን ነው ነገር ግን ሁሉን ጨርሰን በማግስቱ 6ኛ ቀን በሚሆንበት ጊዜ እቤት ብንሆን የተሻለ ነው ረፍት ያስፈልገናል ድካም ስላለ ማለት ነው የዛ ቀን ሙሉ ቀን ድንጋይ ይወጣ ይውላል እስከ ግማሽ ቀን ድረስ ጊዜ ተሰጥቷላችሁ ከዛ በኋላ መብላት ትችላላችሁ ከዛ እስከ ግማሽ ቀን ድረስ ውሃ እየጠጣችሁ ያንን የሚወጣውን ቆሻሻ ያወጣችሁ ትቆዩና ከሰዓት በኋላ ምግብ መብላት ጀምራላችሁ ማለት ነው። እርግጠኛ ነኝ እያንዳንዱ ሰው ይሄንን ተአምር ያያል ከ100% በላይ እርግጠኛ ነኝ በጣም ብዙ ጊዜ ፕራክቲስ ስላደረኩት። በተቻለኝ መጠን ክሊር ለማድረግ እየሞከርኩ ነው ትንሽ አስቸጋሪ ስለሆነ ለዛ ነው መጽሐፉን ራሳችሁ ብትገዙት ይመረጣልምለው ግን መጥፎ ወይም ደግሞ የሆነ ዴንጀረስ ነገር ሆኖ ሳይሆን በደንብ ባግባቡ ተጠቅማችሁ ውጤታማ እንድትሆኑ ከመሰብ የተነሳ ነው ምክንያቱም ያን ያህል ዋጋ ከፍላችሁ እየተጠቀማችሁ ከሆነ ጤናችሁን በዚህ መልኩ ቴክየር ብታረጉ በጣም ደስ ስለሚለኝ የኔም አላማሱ ስለሆነ ለዛ ነው በጣም ጊዜ ወስጄ ነው ይሄን ነገር ያዘጋጀውላችሁ ያለሁት እና ትጠቀሙበታላችሁ ጤናችሁን በሚገባ ይሄንን ፕሮሰስ ከማረጋችሁ የተነሳ ራሳችሁ የምታዩት ፊል የምታደርጉት ነገር ስላለ ነው ይሄን ክሊን ካረጋችሁ በኋላ ብዙ ጤናችሁ ይመለሳል በርካታ ሰዎች ለሰል ይሄንን ፕሮሰስ ካደረጉ በኋላ ጤናቸው በተለያየ መልኩ
ከጥቂት ጊዜ በኋላ እየተመለሰ እንደመጣ እና እኔም በራሴ ደግሞ በብዙ መልኩ የዚህ ለውጥ ስላየው ነው በተደጋጋሚ ክሊን አፕ ማደርገው ማለት ነው። እና ይሄን ካያችሁ በኋላ እናንተም ራሳችሁ ተጠቀሙታላችሁ። ምን ተጠቀማቸው ነገሮች ደግሞ ምግብ ናቸው። ኦሊቭ ኦይል የምንመገበው ነው። አብሰም ሳልቱም ዴንጀረስ የሆነ ነገር አይደለም፣ የጨው አይነት ነው። እንደገና ደግሞ አፕል ነው ምንጠቀመው፣ ምንመገበው ምግብ ነው ምንጠቀመው። ዴንጀረስ ሆኖ ሳይሆን አካሄዱ ትክክል በሆነ መልኩ ተጠቅማችሁ ውጤታማ እንድትሆኑ ነው መንገዱን በተደጋጋሚ የምናገር ያለሁት። በዚህ አጋጣሚ የሚሰማችሁ ስሜት ለመንገር ያህል እኔና ባለቤቴ የተለያየ ስሜት ነው የነበረን። እኔ ሙቭ ሲያደርግ የሆነ ፕሮሰሱ ሲካሄድ ምናምን ፊል አረጋው ነበረ። ባለቤቴ ደግሞ የተወሰነ ህመም ማለት እንደ ቁርጠት ነገር እንደ የመገላበጥ ነገር ይስማው ነበር። ሁለታችንም ግን በጥሩ ሁኔታ ሰውነታችንን ክሊን ለማድረግ ይችላል። ውጤቱን አይተናል። የወጣውን አሳያችኋለሁ። በቪዲዮም ታዩታላችሁ፣ በፒክቸርም ታዩታላችሁ። እሱን አስቀምጣለሁ፣ ተከታተሉ። እናንተም the same thing እንደ ሲወጣ ግን የምታዩት እንደ yellow color እና እንደ dark green ነገር ነው የሚወጣው ከለሩ። ሄዳችሁ ምን አይነት ነው ጎልድ ስቶን እና ሊቨር ስቶን ምን አይነት ነው ብላችሁ ሰርች አድርጉና ከእናንተ የወጣውንና ሰርች አርጋችሁ የወጣውን ኮምፔር አድርጋችሁ እዩት። ዘ ሴም ነው በሰርጀሪ የሚወጣው ድንጋይና እናንተ ናቹራሊ የምታወጡት ድንጋይ ዘ ሴም ካለር ነው ያለው። እና ናቹራሊ ያለ ሰርጀሪ ጋል ብላደር ብዙ ሰው በዚህ በአሜሪካ ከ800,000 ሰው በላይ በየአመቱ ጋል ብላደር ሪሙቭ ያደርጋል። እና እኛ ናቹራሊ በተፈጥሮ ይሄንን ነገር ማረግ ይችላል። ቪዲዮን በመተመለከቱ ጊዜ የተለያየ የድንጋይ ከለር ታያላችሁ። yellow በሚሆን yellowish አይነት ከለር ያላቸው አብዛኞቹ ከጋል ብላደር የሚወጡ ናቸው። green አይነት ከለር ያላቸው ደግሞ ከጉበታችን የሚወጡ የድንጋይ ከለሮች ናቸውና ቪዲዮ ላይ የተለያየ ከለር ታያላችሁ። እንግዲህ ይሄንን በማድረግ ፕሮሰሱን በማየት enjoy አድርጉ፣ ጤናችሁን ጠብቁ። ሼር አድርጉ፣ ሰብስክራይብ አድርጉ። ይሄ በጣም ትልቅ የሆነ የሄልዝ ኢንፎርሜሽን ነው እየሰጣችሁ ያለሁት። አንብቡ እና ተጠቀሙበት። ውጤታችሁን ኮሜንት ላይ እንድታስቀምጡልኝ እጠይቃችኋለሁ። ያ እኔን ያበረታታኛል፣ ሞር እንድሰራ ያደርገኛል ማለት ነው። ውጤታችሁን ከታች ብታደርጉልኝ ደስ ይለኛል። ስለተመለከታችሁኝ አመሰግናለሁ። ሰላሙን